ሰላም ሰላም እንዴት ናችሁ የተወደዳችሁ የሃሽታግ መላ ተከታታዮች ወደ ቻናላችን በድጋሚ ስለመጡ በጣም እናመሰግናለን የመጀመሪያውት ከሆነ ግን ሃሽታግ መላ ጨነቀኝ ላሉ ችግር በሙሉ በየለቱ መፍትሄ ይዞላችሁ የሚቀርብ ቻናል ነው ታዲያ እንዲህ ያለ ጠቃሚ መፍትሄ በየለቱ ቀድሞ እንዲደርሶት ከፈለጉ ከስር የምትመለከቷትን ቀዩን ሰብስክራይብ የምትሏን ምልክት ይጫኑ በዛሬው ቪዲዮ የቆሸሸ ጥርስን ለማጽዳት የሚጠቅሙ 12 መላዎችን እናካፍላለን። አንደኛ በፈረንጆቹ አጠራር ፎስ የሚባለውና በማንኛውም ፋርማሲ ሊያገኙት የሚችሉት የጥርስ ማጽጃ ክር ነው። ይህ ክፍተት ባለበት የጥርሳችን ቦታ ሁሉ የመጋገር ባህሪ ያላቸውን ቆሻሻዎች የማጽዳት ጥቅሙ ጎላ ያለ ነው። ሁለተኛ ስትሮቨሪና ቲማቲም እነዚህ በከፍተኛ መጠን በውስጣቸው ቫይታሚን ሲ ስለሚይዙ የጥርሳችንን ጽዳትና ጤንነት ለመጠበቅ ወደር አይገኝላቸው። ከርሶ የሚጠበቀው የተፈጨውን ስትሮበሪ በግማሽ የሻይ ማንኪያ ቤኪንግ ሶዳ አደባልቀው ጥርሶትን ቀብተው ለ5 ደቂቃ ያህል ብቻ ማቆየት ነው። ከዛም በንጹህ ውሃ ይግሙጥሙጡት። ሶስተኛ የኮኮናት ዘይት ይህ ባለው የአንቲ ኢንፍላሜሽንና ባክቴሪያዎችን የመሰባበር ባህሪ ተመራጭ ያደርጋል። እንዴት መሰሉት የሚያደርጉት? አንድ የሾርባ ማንኪያ የሚሆን የኮኮናት ዘይትን በአፎት አድርገው ከ10 እስከ 20 ደቂቃ ለሚሆን ጊዜ ይግሙጥሙጡበት። ታዲያ በፍጹም ተሳስተው እንዳይወጡት። ይህን ካደረጉ በኋላ ማለትም ተግሙጥሙጣው ተፍተውት ጥርሶትን ይቦርሹ። ይህ ምን ጊዜ ምግብ ከመብላቱት በፊት የጧት ጧት ለማዶ ሊሆን ይገባል። አራት ቺዝ ቺዝ ባክቴሪያን የመዋጋት አቅም ያለውን ሳላይቫ በሰውነታችን ውስጥ ከገባ በኋላ የመፍጠር ባህሪ አለው። ከዚህ ባለፈ ደግሞ የአሲድን ባህሪ ለመከላከል በጥርሳችን ላይ በሚፈጠረው ሽፋን ወይንም ሌየር ጠቃሚ ያደርጋል። አምስት ቤኪንግ ሶዳ ይህንን በሳምንት አንድ ቀን ወይንም እርሶ የሚፈልጉትን ያህል ጊዜ መጠቀም ይችላሉ። አጠቃቀሙ ደግሞ በጣም ቀላል ነው። ጥቂት ቤኪንግ ሶዳ ቆንጥረው በጥርስ ብሩሾት ላይ በመነስነስ ይፋቁበት። ከዚህ ጋር በተያያዘ ፈጣን ለውጥ ማየት ከፈለጉ የተፈጨጨው ቢደባለቁበት ይመረጣል። ይህን ካደረጉ በኋላ ጥርሶትን በደንብ አድርገው በንጹህ ውሃ ይታጠቡት። ስድስት ዘይቱን ዘይቱን በጥርሳችን ስር የሚጋገሩ ቆሻሻዎችን እንዲያስወግድልን እንዲህ ከቆራረጥነው በኋላ በጥርሳችን ዙሪያ ሁሉ እያዞርን ማኘክ ነው። ይህንን ካደረግን በኋላ በደንብ አድርገን በውሃ መግሙጥሙጥ ይኖርብናል። ሰባተኛው ቅርንፉድ ቅርንፉድ ለጥርስ ህመም ፍቱን መድኃኒት ነው ሲባል ሰምተው ያውቁ ይሆናል። ጥቅሙ ግን እሱ ብቻ አይደለም። አንድ የሻይ ማንኪያ የሚሆን በደንብ የተፈጨ ቅርንፉድ በጥቂት የወይራ ዘይት አደባልቀው ጥርሶትን ቢቀቡትና ለ5 ደቂቃ ያህል ቢያቆዩት፣ ቀጥለውም በሙቅ ውሃ እየታጠቡ በቀን 2 የዕለት ተግባሮ ቢያደርጉት ጸዳል የመሰለ ጥርስ ይኖሮታል። ስምንተኛ መጥፎ የአፍ ጠረንን በማጥፋትና የበለዘ ጥርስን በማጽዳት ወደር የማይገኝለት እሬት ይህንን ጥርሶት ላይ በመቀባት በጣቶት ያሹ ከ10 እስከ 15 ደቂቃ ያቆዩትና በቀዝቃዛ ውሃ ይታጠቡት። ታዲያ ፈጣን ለውጥ ለማግኘት በቀን 2 ቢያደርጉት ይመረጣል። 9 አቸቶ 2 የሾርባ ማንኪያ አቸቶ ከ1 የሾርባ ማንኪያ ጨውና ከግማሽ ሲኒ ሙቅ ውሃ ጋር አንድ ላይ አደባልቀው ይግሙጥሙጡበት። 10ኛ የብርቱካን ልጣጭ እንዴት ሆኖ ሊያስብል ይችላል አይደል? ነገር ግን የብርቱካን ልጣጭ ዘርፈ ብዙ ጥቅሞች ነው ያሉት። ከነዚህም ውስጥ ደግሞ አንዱ ጥርስን ማጽዳት ነው። ዘወትር ወደ አልጋው ከመሄዶ በፊት ጥርሶትን በብርቱካን ልጣጭ ቢፍቁት ይመከራል። ጥርስ ማጽዳቱን ብቻ አይደለም፣ በተጨማሪም ደግሞ ጥሩ የሆነ የአፍ ጠረን ይሰጠናል። 11 የሮዝመሪ ዘይት በጊዜ ሂደት በጥርሳችን መሃል የተከማቹ የሚጋገሩትን ባክቴሪያዎች መሰባበርና የማጥፋት ትልቅ አቅም አለው። በቀላሉ 2 ጠብታ የምትሆን የሮዝመሪ ዘይት በግማሽ የሻይ ማንኪያ የኮኮናት ዘይት በመደባለቅ ለጥቂት ደቂቃ ይግሙጥሙጡበት። ከዛም የሁል ጊዜውን የመቦረሹን ነገር አይርሱት። 12ኛውና የመጨረሻው ደግሞ በስርዓቱ የጥርስ ሳሙናን በመጠቀም መቦረሽ ነው። ጊዜ ወስደው ዘወትር ጠዋትና ማታ ጥርሶትንና ምላሶትን በደንብ ማጽዳት ይኖርቦታል። ውድ የሃሽታግ መላ ተከታታዮች ስለ አብሮነታችሁ ከልብ አድርገን እያመሰገንን በቪዲዮአችን ላይ ያሉትን አስተያየትና እንድንሰጡት የሚፈልጉትን መላ ከስር በአስተያየት መስጫ ቦታው ላይ ይጻፉልን። ከወደዱት ደግሞ ላይክ እና ሰብስክራይብ በማድረግ ድጋፎትን ያሳዩን። ሰናይ ቀን ይሁንልዎት።